በጣም የሚያስቅ ነገርሽ ካሁን በኋላ ያለውን አላውቅም። እስካሁን ግን ባለቤቴ ታመሙ ብላ ደውላ አታውቅም። 7 ዓመት ክሊኒክ ሆስፒታል ምናምን ይዘን አናውቅም ጭራሽ ምንም እንደዚህ ነገር አታውቅም። እና በቀደም ልጅ ሆስፒታል ትምህርት የተጠይቃ ተቅማጥ የሚተላለፋቸው መንገዶች ስትል በትንፋሽ አለች። አታውቅም፣ ምንም የማታውቀው ነገር የለም። ማስመለስ አያውቁም። የሚያስመልስ ሰው ነጭ ሽንኩርት ምናምን አሁን ስላስተዳደግ ገባው በሽ መሳይ ነጭ ሽንኩርት ይበላሉ፣ ሰናፍጭ እንዲህ ነው የሚበሉት፣ ዝንጅብል ይበላሉ፣ ኤቭሪቲንግ ይበላሉ፣ ጥራጥሬ በቃ ኤቭሪቲንግ ሁሉ ይበላሉ። ምንም እንትን አይላቸውም። ገባሽ አይደል? እና እሱ የሆነ ጉዳይ ያውቀዋል ነው እሱ በሚያውቀው ነገር ላይ በምንም ታምር አያሳፍርሽም። አንዳንዶቹ ለምን ሌላ ነገር ተለቅ ያለ ነገር አጠይቅም እንዲላሉ። ምንድን ተለቅ ያለ ነገር ማለት? ተለቅ ያለ ነገር ምንድን ነው? ምንድን ተለቅ ያለ ነገር? ትልቅ ያለ ነገር ይህን የመጨረሻው መረጋጋት ነው። በጉዳዮች ላይ ኢንጆይ ማድረግ ነው። አረለ ይመስለኛል እንደዛ ነው። ልክ ነው። አይ ልክ ነው። አሁን ለምሳሌ ፕሮፌሽን ስቃይ የሆነ የሚሆንባቸው ሰዎች አሉ። ፕሮፌሽን በላዳ ፕሮፌሽናቸው በራይድ ለምን እንዲህ ለምንድን ነው ፕሮፌሽን የሚያሰቃይ እንዲህ ለምንድን ነው ለምን ያሰቃኛል? ከኔ በላይ መሆን የለበትም ፕሮፌሽን። ውሎዬን መንጠቅ የለበትም። መብላት ከፈለኩ ሻይ ቤት ገብቼ እበላለሁ። ሻይ መጠጣት ከፈለኩ ላስቲክ ውስጥ ቁጭ ብዬ መጠጣት እፈልጋለሁ። ሰው ያንቺን መሸማቅ አይቶ ነው የባሰ እንዴት እዚህ ትገባለህ የሚልሽ። አንቺ ኢንጆይ ካረግሽው ግን ፈጣሪ እነሱን አፕሪሼት እንዲያደርጉ ነው የሚያደርግሽ እንጂ ሹልክልክልክ ካለሽ በዚህ ካለሽ፣ አንደኛ ወጪውን ብዙ ነው፣ ሁለቱ ደግሞ በጣም የሚደክመው እውነት ነው። ገብተሻል? በጣም ይደ አሁን ለልጆች መግዛት አንዳንዱ ነገ ፕሮግራም አለብኝ ልብስ ልግዛ ሲሉ አይ እኔ የሆነ ነገር ቀደድ አድርግና ሰፍቼ እዛው ሰርግ ላይ እነሱ ጓደኞች የተገኙበት ሰርግ ላይ ማታ የሰፋውበት ልብስ ለብሰው ይሄዳሉ ልጆች። ገባሻር? ጉዳዩ እኔን እንዲያሰቃየኝ አልፈልግም። በቃ ተራ ነገር ነው ብዬ አስባለሁ። ስራም እንደዛ ነው፣ ፕሮፌሽንም ኑሮም እንደዛ ነው። መሄድ ካለብኝ እሄዳለሁ፣ መሄድ ከሌለብኝ አልሄድም። ለዛ ነው እግዚአብሔርም እንደዛ ነው ያለው። ለምንድን ነው የሚሰለጥንብሽ? የሆነ ጉዳይ ህመም ለምን ይሰለጥንብሽ? ያለ አንቺ ላይ ህመም የሚሰለጥንብሽ እንዴት? እኔ ካልሽ እኔን የመሰለ ሰው እንዴት ታመም ስትይ እየባሰ ይመጣል። እኔ አሁን ታመም ያለው በቃ አለቀ ስትይ መዳን ትጀምሪያለሽ አንቺ። የሚገርም ነው፣ እውነት ነው። እና ወደ ፊልሙ እንምጣና የመጀመሪያ ፊልምህን ብዙ ፊልሞች ሰርተሃል፣ እንግዲህ ከሰላሳ በላይ ሰርተሃል እና ወደ ፊልሙ እንዴት ገባ? የመጀመሪያ ፊልም ምን ታስታውሰዋለህ? መጀመሪያ ፊልም እንትን ነው ከኤልያስ ወሰኔል ጋር ነው የሰራሁት እና ተረፈ አላምረው ይባላል እና ዮሴፍ ይባላል ነፍሱን ይማረው ሞቷል እና የተቃጠሉ ገጾች የሚል የመጀመሪያ ፊልም እሱ ነው። እንዴት ነው የገባው ወደ ፊልሙ? እሱ ዮሴፍ የሚባል ነው ካስት ያደረገኝ። ያዛን ጊዜ ክበቦች እንሰራ ነበር፣ ክበቦች ውስጥ እንሰራ ነበር። ዮሴፍ የሚባል ልጅ ነው ሰብስቦን ፊልም ካስት ያደርጋል፣ እዛው ያሰለጥናል፣ ፕሮዲሰሮች ያገኛል። ከዛ በኋላ እዛ ፕሮዲሰሮች ተዋናይ ሲፈልጉ እዛው እሱ አካባቢ ስለነበር ስልክ አለ፣ ፎቶ አስገብተናል። እሱ ነው መጀመሪያ እሱን ካስት ያደረገን እና የመጀመሪያ ፊልም የተቃጠሉ ገጾች ደስ እያለኝ በቃ የሰራሁት የመጀመሪያም ስለሆነ። ሌላው ደግሞ የሚሰጥህ ካራክተር በብዛት ምን አይነት ካራክተር ነው? ክፉ ነው አደለ? በጣም ክፉ ካራክተር ነው የሚሰጡኝ ገጸ ባህሪው ግን የሚገርምሽ አንድ ትሰሪ ያደርግሻል። ክፉ ነገር የመታየት አቅሙ ፈጣን ነው። ከፍቅር ምናምን ክፉ ነገር አሁን እዚህ ጋ በፍቅር ቢያወሩ ብንሰማ ምንም መሰዳደ ምናም ቢሆንስ ለማየት ሚሄድ እኮ ነው ልብሽ ወደዛ ይህ ነገር እንዳይፈጠር ብለሽ ሚሄድ ያለብሽ እኝ ግን ወደዛ ሁሌ እኮ ነው ሁሌ ወደ ተኮሰው ወደ ምናምን ነው የሰው ልጅ የሚሄደው። ክፋት ለምን ኃይል እንዳለው አላውቅም፣ ግን ትንሽ ጊዜ ነው የክፋት ኃይል ያለው። ዝም ብለሽ ካየሽው የፍቅር ነገር ደስ የሚለው። እኔ ግን በጣም ብዙ ፐርሰንቱ በክፉ ካራክተር ነው። አልሰራም ስራ ላይ ብላቸው እንጠብቃለን ይልሻል። አይ እንጠብቃለን፣ ጠብቀን እንሰራለን የሚሉት ከዛ እኔ እንደየ አይነቱ የተለያየ ቫራይቲ እንዲኖረው ከዛኛው ጋር እንዳይመሳሰል ምናምን እሰራለን፣ ግን የክፉ ነው በብዛት። የሚገርም ነው። ሌላው ደግሞ ዘላለም ምስልና ቅርጻ ቅርጾች ትሰራለህ። ቅድም ነገርኛል። በእርግጥ ቤትህንም ራስህን ብዙዎች ነው የምታስቧቸው እና እንደው ይህንን ስራ እንዴት ነው የጀመርከው? ይሄ ስራ እንዴት መሰለሽ፣ ቅድም እንዳልኩሽ ነው ሁሉም ነገር ሰጥቶናል፣ እኛ ስለማንሞክር ነው። አሁን እኮ አንድ በጣም በእግር የሚስሉ ሰዎች አሉ አይደለ? በእግራቸው የሚስሉ ሰዎች አሉ፣ ባፋቸው የሚስሉ ሰዎች አሉ። ደግሞ ያ ማነው ሰው ማነው ስሙ አያዝልኝ፣ እግርና እጅ የሌለው ሰው የሚዋኝ
አይደለ? ሞቲቬሽናል ስፒች የሚያደርግ። ስለዚህ ለመዋኘት እግር ያስፈልጋል ማለት አያስፈልግም? ለመዋኘት እጅ አያስፈልግም ማለት። ስለዚህ ምንሽ ነው የሚዋኘው? አዎ ኖርማሊ እኮ እጅም እግርም ኖሮ እኮ መሳል አትችልም። በጣም እኮ ነው የሚያስቀው። ዋው ይሄ ነው ለመዋኘት ምንድን የሚያስፈልግሽ? መቃ መዋኘት መፈለግ ነው ነው እኮ አይደል? እውነት ነው ማለት ነው። ለብዙ ሰው የምነግረው እሱ ነው። ይህ ሰውዬ ይዋኛል አይገርምም? እኛ እንሰምጣለን ስንገባ። እኛ ሰው ነን ብለን ስለምናስብ ነው እንሰምጣለን። አይ አልችልም ብለን ስለምናስብ ነው የምንሰምጠው ሁሌ። ይህንች ልጅ ማሳደግ አልችልም ስትይ ትሰምጫለሽ። ይህን ስራ መጨረሰው አይመስለኝም ስትይ ስራው ይቋረጣል። አንቺ ምክንያቱም እናንተ ያስተሳሰባችሁ ፍሬዎች ናችሁ ይላል። ያስተሳሰባችሁ ፍሬዎች ናችሁ ማለት የምታስቢው ነሽ አንቺ ሰው ማለት ነው በቃ። ስለዚህ አርቱ ከአርቱ በፊት እኔ ስዕሎች ምናምን ነው ሞክረው። ከዛ በኋላ ስዕል ስትሰሪ ገቢው ትንሽ ነው ምንም። የዚያን ጊዜ በጣም ሰዓሊ መሆን በጣም ነው አሁን ይሻላል። ከዛ ትወናው መጣ። ኪቦርድ እጫወታለሁ፣ ቦክስ ጋር እጫወታለሁ፣ እንዳልኩሽ እነዚህ ልብሶች ምናምን እሰፋለሁ። አሁን እነዚህ ባካፕ ናቸው ለህይወትሽ። ባካፕ ማለት የአደጋ ጊዜ መውጫ ታውቂያለሽ? እውነት ነው። የአደጋ ጊዜ መውጫ ማለት እዚህ ጋር ቢፈነዳ በዚህ ጋር ደረጃ አለ ማለት ነው። ያንን የአደጋ ጊዜ መውጫው ማወቅ አለብሽ፣ እንዴት እንደምትወርጂ። አንድ መስሪያ ቤት ውስጥ ሆነው የአደጋ ጊዜ መውጫ በሩን የማያውቁ ሰራተኞች አሉ። ገብቶሻል? የመስሪያ ቤትሽን የአደጋ ጊዜ መውጫ ካላወቅሽ አንቺ ህይወትሽ ውስጥ የአደጋ ጊዜ መውጫ እንበላቸው የሆኑ ነገሮች አሉ። ከምን ይጀምራል መሰለሽ? ከሰዎች ጋር ያለሽ ኮሚኒኬሽን አሪፍ ማድረግ ትልቅ የመጀመሪያው የገቢ ምንጭ እሱ። ተቀጥሮ ከመስራት አክተር ከመሆን ምናምን ከመሆን ምናምን ከመሆን በዙሪያሽ ያሉ ሰዎች ጋር ያለሽ ኮሚኒኬሽን አሪፍ ነው ወይ? የምትፈልጊው ሰዓት ደውለሽ የምትፈልጊውን ነገር ማግኘት ትችያለሽ ወይ? ለሰዎች ታዘዣለሽ ወይ? ባንክ ካለው ገንዘብሽ ይበልጥ ፈጥኖ የሚደርሰው ያንቺ በባህሪሽ ያፈጠርሻቸው እነዛ ሰዎች ናቸው። ስለዚህ እነዚህ ቅርጻቅርጾች ምናምኖች የአደጋ ጊዜ መውጫ ተብለው የተዘጋጁ ነበሩ። የሆነ ጉዳይ ደረሰ ሲባል ያ ብር የሚዘገይ ከሆነ እንደዚህ እንደዚህ ሰርቼ ሂጅ ሸጭ ይመጣሉ። ገብቶሻል? አርቱን ግን በጣም ስለምወደው ትወናውን ስለምወደው እነዚህ ስሰራ ያኛውን አይመቸኝ ብላ ለማለት ነው እነዚህንም። አሁን ግን በአሁን እንደዚህ ነገሮች አሁን እስፔሻሊ ኮቪድ ከመጣ በኋላ የኪነ ጥበቡ ነገር እየቀነሰ ስለመጣ እነዚህ ቅርጻ ቅርሶቹን በጣም አፕዴት አደረኳቸው። ገባሽ? ስራውም እየቀዘቀዘ ስለነበር ስለዚህ መዘጋጀት ለምን ጠቀም ማለት ነው። እንደዚህ አይነት ነገር ሲመጣው ሲፈጠሩ የመብራቶች የራስጌ መብራቶች ይሰራሉ፣ የሳሎን መብራቶች ይሰራሉ፣ ስታንድም ቫዞች እሰራለሁ፣ ቫዝ የአበባ ቫዞች እሰራለሁ። ገባሽ? አንድ ሜዶች ብዙ ነገሮች የሚሰሩ ነገሮች አሉ። እነዛ ነገሮች ለምን ጠቀሙ? ለእንደዚህ አንቺ የሆነ ጉዳይ ለምን ያሯሩጠሻል? አንቺ ለምን ያሯሩጠሻል? እያሯሩጡ ለምን ያስከፍሉሻል? ሰዎች አከራይሽ ለምን እያሯሩጠ ይቀበልሻል? እንዴ አንቺ አሬዲ አትኙ እንዴ? እውነት ነው። ከምን ይጀምራል መሰለሽ? የሚገርምሽ ነገር የለኝም ከዚህ ይጀምራል። በዙ የተነሳ ለምን ስልክ ታጠፊያለሽ አንቺ? የለኝም ክፍያ ነው። በሚቀጥለው አንድ ላይ አድርጌ እከፍላለሁ፣ አለቀ። ለምን ጭንቅላት ሲለው ይፈነዳል አንቺ? ገብቶሻል? ለምን ሰውዬውን ትሰድቢዋለሽ? የማንኛውም ክፍያ የማንኛውም ይሁን የትወና ይሁን አንስተሽ አልችልም። የሚገርምሽ ነገር ስልክ ቀይሬ ደውዬ አላውቅም ለሰው። ስልክ ሞባይል ከያዝኩ ጀምሮ አላነሳም። አርሻር አላነሳሽ በቃ ምን አገባኝ። ማን ሰው እኔ ጋር ሁሉም ስለሚያውቁት ነው መርግሽ ስልክ ቀይሮ የደወለ ሰው የለም። 98 ነው ስልክ ያወጣሁት። ከ98 ጀምሮ እስካሁን ማለት ነው ዘላለም ስልክ አላነሳም አለ ብሎ ስልክ ቀይሮ በሌላ ስልክ የደወለ ሰው የለም የለም። የኔ ላይፍ ፕሪንሲፕል ምንድን ነው? ማንም ሰው ከማንም ጋር መጣላት የለበትም። ለዛ እንደ ልቤ ብጫወተው ክሮ ውስጥ እንደ ልቤ እስቃለሁ፣ እንደ ልቤ እጫወታለሁ። ስደውል ማን አለ አለለም። እነማን ያልችው ያሉት የሚል ሰው ነገረኛ ሰው ነው። እነማን ናቸው ያሉት አይደለም። አላችሁ መሄድ ነው። ማንም ይኑር ለሁሉም ነው የምነግራቸው። አትጣሉ፣ ፕሮፌሰር አታስቀይሙ። ሌላው ትልቅ ሁለተኛ ፕሮፌሰር እንትኔ ፍልስፍናዬ ኢትዮጵያ ውስጥ ያሉ ፊልም ሰሪዎችን አታስቀይሙ። ምክንያቱም እነሱ ከሌሉ እኛ የለንም። ለመሰለሽ አንዳንድ ተዋናዮች ደግሞ ያሉት መሰለሽ እንዴ ፕሮፌሰሮች እኮ እኛ ስላለን ነው ስለዚህ እኛ ከሌለን ፕሮዲሰር የለም ይላሉ። ፕሮዲሰሩ እርሻ አይገባም እንዴ? ሱቅ አይከፍትም እንዴ? እንዴ ቀለም አስመጫውንም እንዴ እሱ ሱቅ መክፈት ይችላል እኮ መኪና ማስመጣት ይችላል አይደለ? እኛ ጋር መጣ አይደለ? በጣም እድለኞች። አንድ ፕሮዲሰር ሲመጣ ቢያንስ ለሁለት ወር ለሶስት ወር 20-30 ሰው እሱ ህይወት ውስጥ አለ። ከሄደስ ሄደ ነው። ብዙ ፕሮዲሰሮች እያዘኑ እያለቀሱ ነው የሚወጡት በተዋናዮች ባህሪ ምክንያት።
ስለዚህ ፕሮፌሰር አናስቀይም ነው ብዙ ጊዜ ፕሮፌሰር አናሳዘን የለኝም ካለ የለኝም አለቀ አሰርቶናል አይደለ ይሄ ነው እና አትጣሉ ነው ማንንም ሰው ከማንንም ሰው ጋር አይደለ ማርት ውስጥ ያለ ሰው ሌላም ፕሮፌሽን ውስጥ ያለ ሰው ለምን ሸማቀ ያለሽ ማን ያለ ማን ያለ ማን እና ለምን ያለሽ ናትሮሪም እንዴ እንደልብሽ ያ ነው ሌላው አንሰ ዘላለም የትን 4 ኪሎ በለሽ ካልሽኝ አላስረዳም እኔ ዘጓል አስረድቼ ማላቀ ማርያምን እግዚአብሔር እንትን ጋር ይደረስ ምናምን እዚ ምናምን አረን ያለልም የትና ካሳንችስ አለቀ በቃ ካሳንችስ እንካ ካሳንችስ ነው የሚሉት ሁሉም እየመጣው ነው ካልኳቸው ዘላለም እየመጣው ነው ብራል አለቀ ይደረስ መለሳል ከቀረጻው ወጣ በቃ 3 ሰዓት ብለሽ አላረ በቃ 3 ሰዓት ካልሽ 3 ሰዓት ይደረስ አረ እመለሳለሁ ይመለሳል ይባባላሉ እንዳትደው ይሉ ይባባሉት እና እንትኑ ኖርማል ነው ምንም ሊፈጠር አይችልም አንቺ ነሽ ማዘዝ ያለብሽ ቤትሽ ውስጥ አንቺ ነሽ የምታዝዡ አውርቻለሁ ብዙ ቦታ ልጆቼ ማወላደድ እንደዛ ነው እንደዚህ ሆነ እስቲ ይሆናል በቃ ነከረ ውሽልሽል ከሆንሽ ነገሮች በጣም ይበላሹት ከብትሻው ለምሳሌ ምራኝ ፈጣሪ ምራኝና ተከተለኝ ይለያያል ሰው ብዙ ከቤት ሲወጣ ተከተለኝ ይላል በጣም ስተት ነው ምራኝ ነው ተከተለኝ ካልሽማ ይሄድ ነው የሚልሽ በቃ ተከተለኝ እንዴት ያለሽ በቃ ከፊ ምራኝ ነው ምክንያቱም ብዙ መጥፎ ነገሮች ከፊት ነው ያሉት ማጅራ መጪም ከፊት ነው ያለው እንዲያይቶሽ ድብቅ ነው የሚለው አረለ ከፊት ነው ያለው ምራኝ ስትዩ ግን አላፊነት ሰጠሽው አረለ በቃ ልጅ ምራኝ ብላለች ማፈር የለባትም ነው የሚለው በቃ አታፍሪም በምንም ነገር አታፍሪም እኔ ያልኩት ምንድነው ማዘዝ ትችያለሽ እሱ ማዘዝ ነው እኮ ማለት እኮ አይደለም አሁን አንደኛ ከጥያቄው ላይ ችግር የለበትም እሱ የጥያቄ ክብደት የለም ጥያቄው ነው የሚታየው ጥያቄው ነው እንጂ ጥያቄ እሱ ጋር ቢጨረሻ ምንም ጠየቅሽ ምንም ተራ ነው እሱ ጋር ጥያቄው ግን ኢቫሉዌት ይደረጋል እንዴት ነው የጠየቀኝ ለምን የጠየቀኝ ምንም አይነት መጥፎ ስራ ስሪ የጠየቅሽው ለሆነ ጉዳይ ከሆነ ባንቺ በኩል ይሰራል ስራውንስ ምንም አይነቱኝ አንቺ ሌባም ወኝ እኮ ነው ማለት የጠየቅሽው ጥያቄ በምን አሳሰብ ውስጥ ሆነሽ ነው የጠየቅሽው ነው ከብትሻል አረ ጠይቀሽ ምን ልትሳረጊ ነው እሱ ባንቺ እንደ ቲዩብ ነው የሚጠቀምሽ አከፋፋይ ሆነ ለማን የተደረገው ነው ገብትሻል አረ ስለዚህ እኔ ማዘዝ ትችላላችሁ ነው ከዛ ሲያሾፍብኝ ሲሆን ነገር እንዴ አሁን ባለቤት እስቲ ቀጥሩ ምን ይሆናል እንደው እንደምትላለች እንደቀልድ ማለት ነው እና እኔ እንጆ ያረኩት ነው እና ብዙ ቦታ እንደዚህ ሆኖ ችግር ተፈጠረ ይያልኩ እንጆ ያርጌ ሳውራ የሆነ ሰው የሆነ ነገርን ከበር ያረጋዋል የሚገርምሽ ነገር በጣም ነው እንደ ምንድነው ብሎም ታስበው ነገር ማድረግ ይችላል ብለክ ስታመን የሚሆነው አዎ ችግርሽን አልቀስ ስታወሪ የሚያረጉልሽ ሰዎች ይሸሻሉ እንደዚህ ሆኚ ሆስፒታል ልጅ እንደው ማሳከሚያ ስቲ ሰዎች ከጠየቅሽው በጣም ያነሰ ነው የሚያረጉልሽ በጣም ጉዳዩን ሼር ነው የምታረዩኩ ሼር የኔ ሁሉም ሰው ኢቢ ክሬመች ትምርት ቤት የምናምን አንዳንድ ነገሮች መጪምች እንደሆነ ሁሉም ሰው ያቃል ገብታሽ እኔ ምንድነው ትዝናኝበታለሽ ጉዳዮቹ ላይ ትዝናኝበታለሽ ዝም ብለሽ ካብሰለሰልሽው ግን ምንም ማሰራሰር ከቤት አወጭ ጭራሽ ሌላው ደግሞ ባህላዊ መጠጦች ከቤት አይጠፉም ይላሉ ለምሳሌ እንዳረቂ ጣላ ጠጅ አዎ አንተም መስራት ትችላለህ ይመስለኛል እንደዚህ አይነት ነገሮችና በመክንያት ነው የማይጠፉት በብዛት እኔ ደስ ይለኛል ይሄ እኮ እንደዚህ ነው አንደኛ አስተራረክሽ ቤትሽ ያየሽው ነገር ያያቸው ነገሮች ሁለት አዋቂ ሰዎች ከምን ይጀምራ መሰለሽ እድሜ ልጆቹ ከ55 አመት በላይ ከሆነ ስትመጪ ጉልበት የሚስሙት ልጆቹ የኔ ጉልበት ምናምን የሚስሙት ይሄ ከእናታቸው ያስተማረቻቸው አባቷ አሷን በዛ መንገድ ነው ያሳደጓት ተላልቆ ሲመጣ ጉልበት ሳ ይስማሉ ልጆቹ ወጣ ሲሆኑ ደግሞ በቃ በስነ ስርዓት ነው ቡና አዋቂዎች ሲመጡ እናቶች አባቶች ሲመጡ የሚፈላበት መንገድ ነው አንቺ ስትመጪ የሚፈላው እቃ እየተለያየ ነው ላንቺ ሲምፕል ምናምን ቶሎ በኤሌክትሪክ የሚፈላ ይሆናል እነሱ ደግሞ ያን ይፈልጉታል ምግብም እንደዛው ነው ምግብ አንቺ የሚቀርብልሽ ቃና እነሱ የሚቀርብልሽ ቃ የተለያየ ነው ሁለት ነው በቃ እነዛ ተላልቆች ሲመጡ የሚፈልጉት ነው በጣም ነው የሚደሰቱት በተይ በቃ አሁን ለምሳሌ ባቄላ አሹቅም ሆኖ እንደ ንፍሮም ሆኖ በልዩ ቃ ቢቀርቡ በጣም ነው የሚያስቀው ብዙ ሰው ታዝበሽ ከሆነ
ይንግዝ ዝገን ስትያቸው አይ ምንም ብሎ እንደርሳሉ አይደለ ጨርሰውት ነው ይሉት ሁሉም ቤት ታዘበች ሆነ እናኛ ቤት ትላልቁ ሲመጡ ንፍሮም ተሰጥቷቸው ወደ ቤት ይዘው ነው ይሉት በጣም ነው እንጂ የሚያረጉት ጣላም ጠጅም ለብቻ የሚፈልጉት ይሰጣቸው አረቄም ይፈልግ ለብቻ ይሰጣቸዋል ትላልቁ ሰዎችና አስተራደግ ሁለት ደግሞ እሷም ነው እሷ የሷ ቤት ሰዎች አባቷ ቤት ሰብ በይባለ ቤቴ ማለት ነው አባቷ በዛ ነገር ነው ያደጉት ራሳቸው ናቸው የሚሰሩት እንግዳ ሲመጣ ራሳቸው ናቸው የሚከትፉት እና እኔ አይቻለሁ እሱ ራሳቸው ናቸው የሚከትፉት ራሳቸው ናቸው የሚሰሩት ይቆረጡ አጠገብሽ ያደርጉልሻል እንጀራ ቢርሻል ታንሽ ወጥ አንተም ቤት ውስጥ እንግዳ ሲመጣ ራስህንም ታስተናግደው ብዙ ጊዜ ምግብ ከመስራት ጀምሮ አዎ በጣም አሁን ለምሳሌ በጣም የሚገርም ነገር ልንገርሽ ሰዎች ሲያዝኑብሽና ሰዎች ሲያስኑብሽ በተወሰነ ፐርሰንት ህመም አለው ቁጭ ብለ ቤታቸው ባንቺ ጉዳይ ቢያለቅሱ አሳዘነሻቸው ስታሚያለሽ እኮ የሆኑ ሰዎች ደግሞ ባንቺ ጉዳይ በሆነ ጉዳይ ሲደሰቱ በሽታ የመፈወስ አቅም አለው ከነዛ ከሚደሰቱ ሰዎች የሚወጣው ኢንዛይም ያኛው ሰው ያዘነ ሰው ያንቺን ከደፋሽ የሚደሰተው ሰው ደግሞ አንቺን ያነሳሻል ከፋሻ እንዴት ትላልቅ ሰዎች ምርቃት በጣም የሚገርምሽ እድሜ ልክ እኛ ሳድግ ልጆኚ እነዛ በሬ ነጋዴው ሽማግሌዎች እንዲሁ ሲመራረቁ ነው የኖሩት በቃ ምርቃት እየተመራረቁ ይነጋል አይገርምሽ ምርቃት በጣም ነው ደስ የሚልና ቤት መጥተው ትላልቅ ሰዎች ቆመው ነው መርቀው የሚሉት እና በጣም ነው የሚገርማቸው እንዴት ጉዞሮ ያሉ ሲያው ሁለት አይነት ነው ባህል ዘመናዊ ነው ያለው ኔጋ ባህላዊ ያለ ዘመናዊ ደግሞ ለብቻ ያለ ዘመናዊ እንዳይረሱት ነው ባህላዊንም እንዳይረሱት ልጆቹ የባህላዊ ሁሉ መቃል ደንበጃን ጠርሙስ ይሄን የሚያካክል ጠርሙሶች ናቸው ያሉት በሁሉ መንገድ በዘመናዊም እንደዛው ነው ገብተሻል አይደለ ልጆቹ ያን ያዩ እንዲያድጉ እኔ ያላዩአቸው ዘመናዊን አላቀም እኔ ባህላዊን የማውቀው አይደል ልጆቹ ደግሞ ዘመናዊን እንዲያውቁ ሁለት ደግሞ ሰዎችም ሲመጡ ቤት አንድ ሜት ደስ ይላቸዋል እኔ ጋር ስትመጪ የተወሰነ ደቂቃ ቆመሽ ነው አይተሽ ወፎቹንም ታረባለ እንደገና የድሮ ብሮቹም አሉ ፓሮቶች አሉ ፓሮቶፎች አሉ አረንጓዴ ናቸው እነሱ የድሮቃው ሰበስባል የድሮቃ ከድሮ ብሮች ጀምሮ ማለት ነው የጃኑ ብሮች ጀምሮ ሰበስባለው እነዚህ የሬዲዮ ይልም ሸክላ ሬዲዮኖች ነፋኖስ ማንኛውም አይነት የድሮቃዎች ደንበኞች አሉኝ ደውለው ዘላለም አግኝተና ሲሉኝ እኔ ሰበስባለሁ እነዛ አቃዎች እዱ ድጋሚ አይላይግም ይችላሉ ከ60 አመት ከ70 አመት ፊት የታተሙ ፋብሪካ ውስጥ የገቡ እቃዎች አሉ ኔጋ እኔ ሰበስባለሁ በቃ አንድ ቀን ጋብዝሻለሁ ወይዘ ኢንተርቪው ታደርጊያለሽ ሰበስባለሁ እቃዎች አንደኛ ለቀረጻ ያስፈልጋሉ አይገኝም ፋኖስ ብትፈልጊ አታገኝም የድሮ ሬዲዮ ብትፈልጊ አታገኝም የድሮ ሳንቲሞች አሉ ኔጋ የጃኑ ብሮች ሁሉ አሉ ኔጋ እና መሰበስበው አንደኛ ልጆቹም እንዲያቆት ነው ሁለት እንግዳ ቤት ውስጥም ሲመጣ አንደኛ እንጁ ያደርጋል ያ በቃ አንሰተው ምንም አይኑ የሚያርፍበት ነገር የለም ጋሻ ጦር ለብቻ ምናምኑ ይድሩ ያባቶች ሜዳሊያ የሚኒሊክ ሜዳሊያ ከነ ኮፍያው ከነ አርማው ከነ ቀበቱ ሁሉ ነገር ነው ልጆች አሉ ይደውልኛል እንደዛ ሰበስባለሁ መሰብሰው አንድ ቅርስም እንዳይጠፋ ነው ሁለት ልጆችም ቤት ውስጥ ልጆች ሲመጡ ያቆታል በቃ የልጆች ልጆችም የልጆች ብቻ ሳይሆን የልጆች ልጆችስም ሲመጡ እዛው ውስጥ እንደመማሪያ ነው የሚሆነው መጻፍ ለብቻ ነው የታሪክ መጻፍ ለብቻ ይስነ ልቦና ለብቻ የምናምን ለብቻ የመማሪያ ለብቻ እያንዳንዱ ቦታ ነው አራት ቦታ ነው ማንበቢያ ያለው አሁን ሳሎን ውስጥ አራት ማንበቢያ አለ አራቱም ቦታ መብራት አለ አራቱም ማንበቢያ ጋር አራቱም መጻፍም ጋር ማንበቢያ አለ እዛ ጋር ታሪክ የሚያነብ ለብቻው አለ እዛ ጋር ይስነ ልቦና ነው የምናምን የሚያነብ አለ እዚህ ጋር ደግሞ ልቦለድ ለብቻ ነው አራቱም ቦታዎች ሳሎን ውስጥ አራቱም ቦታ መብራት አለ ራሱ የምትፈልጊውን ነገር መርጠሽ ነው ቶይሌት ውስጥ አለሽ ሼልፍ መጻፍ ማለት መጻፍ አለ መርጋ አለ አንድ ፈረንጆች ቆላጭ አዎ በጣም የሽንት ቤት መጻፎች ደግሞ ከነዛው ሁሉ ይለያሉ በዛ ደቂቃ ውስጥ ቶይሌት ቁጭ ብለሽ አመበሽ ራስሽን አንዴ ክሮስ ቼክ ምታሪበት ከነዛ ይለያሉ ትንሽ ራስሽን ክሮስ ቼክ ታገበሽ ራስሽን ጠይቂያለሽ በጣም አፕሪሼት ታረጋለሽ አፈጣጠርሽን ይሄ ተረገመ ሽንት መጣ ብሎ የገባ ሰው እዛ ሲከፍት በወር በሳምንት 5000 ብር 6000 ብር እየከፈሉ የሚሸኑ ሰዎች እንዳሉ ያነባል እዛ ውስጥ መሽናት ብዙ ይሰለቻል አንቺ በጣም ነው የሚገርመኝ እኔ የተረገመ ሽንት መጣ ይሉሻል ከዛዛ ስገቢ ያሰነራ እንደዚህ ካቴተር ገብቶላቸው 5000 ብር በወር እየከፈሉ ይሸናሉ ከዛ አንቺ ተበያለሽ አንቺ መብላትሽን ነው አይደል የጸለይሽው ሲወጣ በጣም ትልቅ ጸሎት የሚያስፈልገው ሲወጣ ባይወጣስ በጣም ትልቅ ጸሎት እንደዚህ ከኔቸር ጋር የተገናኙ ነገሮች እዛ ይቀመጣሉ ቶላም በበሻቸው ስቀሽም
አድንቀሽም አመስግነሽ ሽንት ቤትን አመስግነሽ ባይወጣ ማንኛውም ነገር ባይወጣ አሁን መጥፋት መጥፋት ፓወር የሚያስፈልግ መስቻል ቱ ማለት ሟጥስ ሟጥም ኢነርጂ ያስፈልጋል ወደ ውስጥ ማጠቀሻል ለማለት የሆነ ኢነርጂ ሉስ ታደርጋለሽ መጥፋት አንቺ ቱን ምትይ መጥፋት እና ሟጥ ባቺ በጣም ዓለም ላይ ከባዱ ህክምና እሱ ነው ማሽን ገብቶልሽ ጀስት ምራቅሽ ንሳክ ያረጋልሻል በጣም ውድ ህክምና በመራቅ በመራቅ ሞቷል መጥፋት ባለመቻል አሁን መጥፋት መቻል ማመስገን ብትዩ ሶፈርስፍን ይመስላል ዝምብልሽ ትውክቶ ምትዩ ማመስገን ፍልአይ በቃ ተፈላሰፍ ነው ይላል ግን ቼክ አርጊው ራስሽን እስቲ መጥፋት ባቺ ዝምብልሽ አጁ ስለዚህ እንደዛ ይቀመጥላችሁ ስመጭ ቤት እንጆ ያርግሽ ተዝናንተሻ ምን ብለሽ ነው ምትይጁ አንድ ደቂቃ 30 ደቂቃ ቆመሽ አይተሽ መጽሐፍ እንትን ብለሽ ይቃማ አንስተሽ እዚህ ጋር የሆነ ነገር አይተሽ ምናምን ከዛ ተቀመጫለሽ ምግቦቻው ለምሳሌ እኔ እንግዳ ሲመጣ የኔ ምግቦች አሉ እሱን ኮመን አድርገው ከኔ ቤት የማይጠፉ 7 አመት ባል 7 በማንኛውም ወጥባል 7 አመት ካገባው አይደል በ7 አመት ባል የሚመጡ ልጆች አሉ እኔ ጋር ጓደኞች እነ ሉል ሰፈፈ ነዘሪውን ይባላሉ እኔ መሰራቸው ምግቦች ለወላት ይመጡት መሰራቸው ጥብሶች አሉ እሱን በቃ እሱ ኮመን ብለ ይመጣሉ እንግዳም ሲመጣ ትላልቅ ሰዎችም እንግዳ ሲመጣ ኢቭን ድግስ ኖሮ ወይ ክርስትና ወይ ልደት ኖሮ ወይ ምናምን ኖሮ እንግዶች አሉ አይደለ እኔ ክችን እዛ ክችን እንግዶች ኖሮ ትላልቅ ሰዎች ኖሮ አባቶችና ሲኖሩ ይከችን እኔ መሰራው አለ ይጠብቃሉ እሱን ስለሚያቋት ቁጭ ብለ ይጠብቃሉ እኔ ሰርቼ አመጣለሁ እሱ ደረግላቸው መጨረሻ ለታልቅ ስትል እሷን በልተው ተዝናንተው ይዳሉ እሱ ልክ እዛ ስገባ እሷ ትወጣለች ምንም ማለት ነው በሞያም ማለት ታማም ብሎኛል በርግጥ ሌላው ደግሞ ሬዲዮ ላይ ተሰራለክና የሬዲዮ ፕሮግራም ምን ላይ ነው የሚሰራው የት ነው የምትሰራው ሬዲዮ የሬዲዮ ፕሮግራም 107.8 ላይ ፊደል ገበታ የሚል ፕሮግራም አለ ማክሰኞ ከማታ ከ3 ከ4 እሁድ ደግሞ ከ2 እስከ 3 ነው በመጻፉ ዝግራም የሚሰራው መጻፍሽ ላይ ወጎች አሉ ስነ ቃሎች አሉ የኢትዮጵያ ታሪክ አለ የዓለም ታሪክ አለ ፍልስፍና አለ በስነ ልቦና በሞራል ላይ እነዚህ ለአንድ ሰዓት ይሰራሉ ከዛ ግጥሞች አሉ ወጎች አሉ እነዚህ ያቀርባል አሁን ወደ 4 አመት ነው እንግዲህ አሁን አቆይታላ በደም የሆነ ጊዜ የሆነ ህመም አጋጥሞ ነበር ምንድነው ሆስፒታል ገብቼ ነበር ሆስፒታል ሁለት ምክንያቶች ናቸው አንዱ ህመም ነው ብርድ እንደ ብርድ ህመም ነው ከሰዎች ጋር ከልጆች ጋር በመጣላት ጉዳይ ነውና ሆስፒታል ወደ ሁለት ሚኒሊክ ሁለት ወር ጥቁር አንበሳ ሁለት ወር ትይቼ ነበርና አንዳንዴ ፎርማት ቶኛ ያረጋሻል ፈጣሪ ከሆነ ህይወት ወደ ሆነ ህይወት ሲቀይርሽ አልሰማ ስቲ እና አንቺ መስራት ያለብሽ ጉዳዮች ካሉ እሱ እንድታከናውኝለት ምን ያደርግሽ መሰለሽ ረፍት ያደርግሻል በመታሰር በመታመም እኔ አሁን ለኔ መታመም ረፍት ነው ማረፊያ የለም ጥሞና ጊዜ ስትንቀጀቀጂ እንዳትጠፊ እስር ቤትም እንደዛ ነው ጥሞና ጊዜን ሰዎች በተለያየ መንገድ ይተርጉሙ ይችላሉ አይደል ግን አይደለም ራስሽን በጣም ነው ይኸውልሽ እስር ቤት ስትገቢ ሆስፒታል ስትገቢ መጻፍ ቅዱስ ማያስፈልግም መጻፍ ማያስፈልግም ሁሉም ዛለ ዞርስቲ እዚህ ጋር ነውሰውዬ ኦኦ ያለ ነው ዞርስቲ እዚህ ጋር ነውሰውዬ ኦኦ ያለ ነው ዞርስቲ እዛ ጋር ነውሰውዬ ሞቶ እየተገፋ ነው እሱ ሲወጣ ደግሞ ሌላ ሰው ይገባል በቃ በሁሉም እድሜ ዶክተር ታሞ ይመጣል እዚህ ጋር ገበሬ እስከታች ህፃናቶች እድሜ የ80 መሰውዬ ሁሉ ሙሉ ባይብል ነው ሆስፒታል ውስጥ ያለው እስር ቤት ውስጥም እንደዛ እስርቤት ውስጥ በማይመለከታቸው ነገር የሚገቡ ጻናቶች አሉ ከናታቸው በማይመለከታቸው ነገር ሆስፒታል ውስጥም እንደዛ ነው ጻናቱ በማይመለከታቸው ነገር ታሞ ይገባሉና እኔ ገብቼ እዛ ትልቁን የተማርኩትን ነው ነግርሽ አስር ያለበት ሰው ተገብቼ በሩ እዚህ ጋር አለ እዚህ ጋር ሁለተኛ ነኝ እዚህ ጋር በር አለ ከዛ ጀምሮ ሚኒሊክ ነው ልጅ ከዛ ጀምሮ ሞተ ሰውዬ የሆነ ሰውዬ ሞተ እዛ ጋር ሲደርስ የመጨረሻ ሲደርስ የሆነ ሰውዬ አሁን እህቴ እንስሳ በጣም ነው የምስቀው ምራቀን ስጠኝ ይለኛል እኔ ይድናል ይለኛል ያ ሰውዬ እና አንተ ድሬድ ነኝ እንደዚህ ምራቀን ስጠኝ እኔ ይድናል ስጠኝ ምራቀን ስጠኝ ምን አይላል ከዛ
አሬ ሰውዬ ምንድን ነው የሚለው ትለኛለች እህቴ ትግስት ትባላለች። እሷ ነች ያስታመመችኝ ወደ አራት ወር ምናምን ካርቶን ላይ አንጥፋ ሲለኝ ምራቅ እያለኝ ነው እና አረ ምራቅ ይሰጣል እንዴ ላታሉ ምራቅ ይለኛል ሰውዬ ምንድን ነው ምናምን እያልኩት ሞተ። ከዛ ሲሞት አይደል ሲሞት ወጣሱ። ከዛ ይሄኛው አልጋ እሱ ሲሞት ይሄኛው አልጋ ይሄኛው ያጣጥራል ያጣጥራል በቃ እና ዶክተሮች ይዋከባሉ ይዋከባሉ። ሞተ እሱ ሞቶ ሲሄድ ልክ እሱ ሲሄድ እኔ ከዚህ ፍራሽ ላይ ተነሳሁና እዛ ሄድኩ እሱ ፍራሽ ላይ እዛ ፍራሽ ሄድኩ እሱ ላይ ሲሄድ ከዚህ ቀጥሎ ያለው ሞተ እዚህ ጋር ነው ያለው ሞተ። ከዛ አይ ክፍል ቀየረለት ልጅ ተባለ እና ክፍል ክፍል ተቀየረልኝ በሌላ ቦታ። ከዛ ከዛ ስወጣ እንዲህ ያየዋቸው እኔ ጋር ሲደርሱ በእንግሊዝኛ አያወሩም እና የውጭ ዜጎች ምናምን ይጠይቁኝ ነበር እኔን እንዲህ ጋር ሲድ አያወሩም እኔ ጋር ዶክተሮች ሮንድ ሲሰሩ እዚህ ጋር እኔ ጋር ሲደርሱ እንዲህ ብዬ ካልኩ ያወራሉ እንዲህ ካየኋቸው አያወሩም። እሺ ከዛ አንድ ቀን እንደዚህ ብዬ እያልኩ መጡና ቃ ምናምን እንደዚህ እንደዚህ ምናምን አወሩ እንደዚህ እንደዛ አይዝ ኦልሬዲ በቃ እንትን ስለሆነ ቤት ሄዶ ትሪት ይደረግ እና አክስቶቹ ስላሉ እዚህ ለአክስቶቹ ጠንካራ አክስት ካለ ለነሱ ይነገርና ቤት ሄዶ ትሪት ይደረግ ምናምን ይላሉ። ከዛ ብለው ካርድ አይጽፈው እና ነገ ይውጣ በቃ ማን አንችልም እኮ ነገ ይውጣ ብለው ጽፈው ሲወጡ እዛኛው ጋር ሲሄዱ እኔ ግሉኮሱን ነቀልኩት ነገርኩትና ዛሬ ነው መውጣት አልኩት ዛሬ ነው መውጣው አልኩትና ጻፍ ስለው በደና ዳልጋውን ብድግ አድርጎ እንደዚህ እኛ ላይ ነው ድራማ መስራው ምናምን እንደዚህ ብዬ ብለ ሰማዋቸው ገባሽ አይደል ዛሬ ነው መውጣው ብዬ አልኩ። የዛኑ ቀን ወጣው ከዛ ተጻፈልኝ ሪፈር ወደ ጥቁር አንበሳ ተብሎ ጥቁር አንበሳ ሲሄድ ጥቁር አንበሳ እዛ ላይ ኤድስ ተብሎ አንድ ወር ምናምን ሰፈር ነበርኩኝ እዛ ላይ ኤድስ እኮ ነው የሚለው። ከዛ ጥቁር አንበሳ ሄድኩና ስሰጣቸው ካርዶን አልጋ የለም ሙሉ ነው አልጋ የለም ምናምን ተባለ። ከዛ ወጣሁና አይ እኔ ዛሬ ነው የምተኛው አልኩት። አልጋ ኖረ አልኖረ እኔ አይመለከተኝም ግን ዛሬ ነው የምተኛው ወደ ቤት አልሄድም አልኩት እና ወጣሁና የሆነ ኮሪደር ላይ ቁጭ አልኩኝ። ኮሪደር ቁጭ ብዬ እና ድሬድ ምናምን ስለሆንኩ በጣም ቀይ ስለሆንኩ የውጭ ዜጋ ምን የመሰልኳቸው ጽዳት ሰራተኞቹ ምን ሆነ ነው ይሉኛል እየመጡ አይ እዚህ መጥቼ ነበር ይፈርጄ አልጋ የለም ብለውኛል ግን አሁን ስለሚለቀቅ እጠብቃለሁ ይለቀቃል ብለው አላሉኝ። አይ ይለቀቃል አላሉኝም እነሱ ግን መለቀቁ አይቀርም አልኳቸው። ከዛ አሁን 2004 ምናምን ነው ይለቀቃል ማለት ሳለቸው ከዚህ የሆነ ዶክተር ከው ያለ መጣ ዶክተር በድሉ ይባላል እኔ ከብቶች ድሮ ስጠብቅ እሱ የሚያነቤ ነበረ ነው ከብቶች አላል ዶክተር ሆኖ ከኛ ሰፈር እዛም እንደዚህ አይቶኝ አለፈ። መለስ አድርጋኝ አንተ ዘላለም ነህ አለኝ። አዎ የቶ ታገሱ ምናምን አለኝ። ይረጅም ጊዜ ነው እንግዲህ አዎ እና ምንድን ነው ሲለኝ ሰጠሁት። ሄደ እዛ አብረው ሄዱና እዛ ጋ ሰብስበው ለካ እነሱ በደንብ እንትኑ አላዩትም ክሪቲካል ነው በቃ የዛን ቀን ሰርጀሪ ባለሰራ ሞት አለው። አይቱት በደንብ ወከባ ላይ ስለነበሩ እንትኑ በደንብ ተላሉትም የአልጋ የለም ብቻ ነው ሪፈሩን አይተው እዛ ሲያዩት ደነገጡ። በቃ ደነገጡ። አራተኛ ፎቅ ቶሎ በአስቸኳይ ተኛ በአስቸኳይ አራተኛ ፎቅ። ከዛ ከበቡኝ እንዴት መጣ እንደዚህ ሆኖ እዚህ ጋር ውሃ ሞልቶ እንደዚህ በብርጭቆ ውሃ ይዘሽ ሄደሽ ታውቂያለሽ ቦጭ ቦጭ ሲል እዛ ውስጥ እኔ እዚህ ውስጥ ውሃው ሞልቶ ቦጭ ቦጭ ይል ነበር ሲሄድ እና እንዴት መጣ እንዴት መጣ እዚህ ሆስፒታል እሱ ብቻውን የመጣው ትምህርት መማር ያደርጉ እንዴት እስቲ ቆም ዘናል ጋር አዎ ቆም እሺ በአስቸኳይ ዛሬ ማታ ሰርጀሪ። ከዛ እቤት አልነገርኳቸው ዝም ብዬ ማረፍ አለብኝ ጓደኞች ጋር ሂጅ ብዬ አምስት ቀን አልነገርኳቸው። እዛ ማታ በቃ ተሰራሁኝ ሰው ስለሚያስፈልገ በቃ ቤት መናገር አለባ ቤት ዝም ብዬ ደወልኩና እንደ ቀልድ እንደዚህ እንደዚህ ዝም ብለህ ማረፍ አለብህ ስለተባልኩ እንዳይደነግጡ ማረፍ አለብህ ስለተባልኩ ነው ምናምን አልኳቸው። መጡ ሁለት ወር ከምናምን እንደ ቀልድ መጥተው ማለት ነው ገባሽ። ከዛ በኋላ እዛ ያለው ነገር ምንድነው እዛ እንደኔ የታመሙ ሰዎች ህክምናው በጣም ከባድ ነው እና ራስሽ ድነሽ የምትወጪው
እንዴ መስረሽ ከመ ነው አንዱን ነው መነግርሽ ትቦዚ ውስጥ ይገባልሻል ትቦዚ ውስጥ ገብቶ ፊኛ ይሰጥሻል ፊኛ ተነፊያለሽ ፊኛውን ስትለቂው ፊኛው ተመልሶ አንባሽ ይገባል ውሃው እስከዚህ ውስጥ ያወጣዋል ሁለተኛው ደግሞ አልጋ ላይ ተወኝና እንደዚህ አልጋ ላይ እንድትተኛልሽ አይደል በእጅሽ መሬት ትወርጃለሽ እንደዚህ በእጅሽ መሬት ትወርጂና እንድትዘቀዝቂሽ ወጣሽ እግርሽ አልጋ ላይ ሆኖ ማለት ነው ውሃው በዛ በትቦ እንዲወጣ እንደዚህ ያረኩ ወጣ እና እንደኔታ ሞደ 7 ነበር 5 ሞተዋል 5 አርፈዋል እና ምድር ያለ ደነ መውጣት ከፈለክ ራስ ምድር ነው ተባሉ ከዛ አንዱ አላጫውት ሸዛ ኤችአይቪ መመርመር አለበት ተብሎ ሰርጀሪ ትልቁን ሰርጀሪ ለሰራ ኤችአይቪ መመርመር አለበት ሲባል አይል አልሰጥም አልኩ ደም ምክንያቱም ደም አልሰጥም ያልኩት ለምንድን ነው አጠገቢ የነበረው ልጅ የታክሲ ሹፌር ትዝ ይለኛል ከክፍለ ሀገር መጥቶ ኤችአይቪ መሆኑ እሱ ማጅራ ከተር ነው ይዞት የመጣው ኤችአይቪ መሆኑ ወዲያው ለራሱ ለፔሸንቱ ይነገር ተብሎ እንትን ብሏል እና አቤት ትሪት ይደረግ እንደዚህ ነው ተብሎ ሲነገረው ቆም አቆ እሷን እንዲቻ ይቻል እንዲቻ ይቺ እኔ ደግሞ እዚህ ጋር ተመርመር እየተባልኩ ነው አይደል መርመርም ስል ህክምና አቆሙብኝና 15 ቀን ደም ካልሰጠ ተባልኩ ከዛ በኋላ ከ15 ቀን በኋላ ከራሴ ጋር ወርቼ ልስጥ እሺ ሰጠው እንጃ እዛ እኔ ጋር የነበረው እንትን ምንድነው እኔ ሊያስታምሙ የሚመጡ ቢያንስ 60 70 ሰው ይመጣ ነበር በቀና ፍሩት እንደዚህ ከማት ነው ፍሩት የሚከመሩ ከአቴ ጋር እናደራለን በየቦታውና ሌላ አስተማሚ እኔ ጋር ሲስቅ ነው የሚውለው ሌላ አስተማሚዎች ከኔ ጋር ነው የሚጠሩት ከ8ኛ ፎቅ ከ7ኛ ፎቅ መጥቶ አረታይ ተብሎ ከኔ ጋር ይሄዳሉ እና ከብዙ ቦታ ይመጣሉ እዛ ሻማ ተለኮሰ ሙሉ ጥቁር አንበሳ ሻማ ደም ሰጥቼ እኔ ማለት ነው ከዛ በሶስተኛው ቀን ውጤት ይመጣው በሶስተኛው ቀን ውጤት ሲመጣ እህቴ ቤቱ እየጸዳ ነበር እሷ ደረጃ ላይ ነች ዶክተሩ ከናይ እይሩት ይመጣሉ ታች ታይዋለች እሷ ገባ ዘሎ ገባ ከዛ ሳመኝ እዚህ ሳመኝና እንኳን ደስ ያለ አለ ከዛ መታበይ የለም አይገርምሽም ግን ሰው ትቢታችን ምን ምናምን አልኩት አይ ነፃነ ግን አላመንም አሁን ግን ወስድ ነው አለኝ ከሁለቱም ሰድ ከፈለካልኩት አሁን ነው ሪቪው ሁለቱም ሰድ አልኩት በቃ ወሰደ አሁን በሶስተኛ ቀን መጥቶ ነፃነ በቃ አለ ደሳውን ሰርጀሪ መደረክ ትችላለህ ምናምን ተባለ ከዛ በኋላ የተወሰኑት ውጭ እንዴር ነው ኢትዮ ስዊድሽ የሚባል ድርጅት ስለመሰራ ሌላ ቦታ ላይ ያሳከሙ ይፈልገው ፕሮሰስ ጀምሮ ነበረ ያ ፕሮሰስ አልቆ ሊሄድ ሁለት ቀን ሶስት ቀን ነው የቀረው ሊሄድ ሌላ ዶክተር መጣ ተባለ ገባሽ ከዛ በኋላ ራሱ ይወስን ሲባል ቤተሰብ አልፈረምም ማለ እኔ ራሴ አራት ጊዜ ራሴ ነው የፈረምኩት አይ በቃ ምክንያት አለው እዚህ ሀገር የሚሆንበት ምክንያት ተባለ እዛው ተሰራው በቃ ወጣን ስትወጣ ነገሮች አሁን በቃ ለምክንያት እንደዚህ ያለው ነው ለሆነ ጉዳይ ይፈልገኛል ማለት ነው አልኩ ምክንያቱም ከዛ ፊት የነበረው በጣም ከከባባድ ህይወት ነበር ስወጣ በቃ ለሆነ ነገር ይፈልጋለሁ ማለት ነው ስለዚህ አሁን መለወጥ አለ አልኩ ጸጉር መቆረጥ ተጀመረ ከዛ ሌላ ምንም ሳታነቢ ሳትፈላሰፊ ሳትሰበኪ ማለት ነው ራስ እግዚአብሔር አዋራኝና ነገሮች ተቀየሩ በሁሉም መንገድ ማለት ነው ከማዘዝ ጀምሮ ማለት ነው እነስ ነው ነገሮች ሲመጡ ብዙ ጊዜ ለበጎ ነው ብሎ መቀበሉ በጣም የተሻለ ነውና ዘላለም በጣም ደስ የሚል ቆይታ ነበር እንደው በመጨረሻ ማለት የምትፈልገው ነገር ካለ አሁን ምን ሰራው እንትን አለ ፊልም አለ ጨብጨቡለት የሚባል ፊልም አለ እሱ ለበጎ አላማ ነው ትምህርት ቤቶች ለማሰራት ነው 3000 ብር የሚሸጥ ኬት ነው ያለው እሱ ደሴ ተሰራ ነው ደሴ ነው የተሰራው ደሴ የደሴ ነዋሪዎች በጠቅላላ በዚህ አጋጣሚ ለቀረጻ የተባበራችሁን ሰዎች ቤታችሁን የፈቀራችሁን ሰዎች ወጣቶች ሽማግሌዎች እናቶች በጣም ነው እናመሰግነው ፊልሙን በጥሩ ሁኔታ ቀርጸን መተናል አሁን ምርቃቱ ሰኞን ይመረቀው ከእግዚአብሔር ጋር እኛ ደግሞ 3000 ብር ትኬት ሸጠን ትምርት ቤት ለማደስ የፈረስ ትምርት ቤቶችን ለማደስ በዝግጅት ላይ ነን ዳረጋችሁልን ትብሩ ሁሉ በጣም እናመሰግናለን የፕሮዲሰሩ እና ደራሲው ወንደሰን ሞላ ይባላል በሱ መልካም ፈቃደኝነት ላይ የተነሳ ነው ስለዚህ ምለው ነገር የግልን አይደለም ሁላችንም የተፈጠሩ ነገሮችን ለማደስና ለመስራት እንዳዲስ ተስፋ ይዘን ነገሮችን ወደፊት እንድንቀጥል መተባበር ወላጆች ይላችሁ ልጆች ከማስተማር ጀምሮ
ደፍተር እስክሪብቶ ከመግዛት ጀምሮ የቢክሬ ያላቸውን ሰዎች ከማገዝ ጀምሮ ልብስ ያላቸውን ሰዎች ከማገዝ ጀምሮ ያለሽን ከማካፈል ጀምሮ ያሉት ነገሮች ወደፊት እንዲቀጥሉ የምናደርግ ሰዎች እንድንሆን ነው መመኘው። በጣም ደስ ይላል። በጣም ጥሩ ቆይታ ነበረን። ለዚህ ቆይታችን ደግሞ ጥራችን አክብረ ተገኝተ ጥሩ ጊዜ ስላሳለፍን እጅግ አድርጌ አመሰግናለሁ። እኔም በጣም አመሰግናለሁ። ተመልካቾቻችን ከኪነ ጥበብ ባለሙያው ዘላለም ይታገሱ ጋር የነበረን ቆይታ ይህንን ይመስል ነበረ። ሳምንት ከሌላ እንግዳ ጋር እስከምንገናኝ መልካም ሳምንት ይሁንላችሁ።